አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው ዩቱብ ቻናል የቤተሰቦች? የነቢዩ ኢብራሂምን አለይሂ ሰላም ታሪክ ጨርሰን ዛሬ በአላህ ፍቃድ የነቢዩ ኢስማኤል አለይሂ ሰላምን ታሪክ የምናይ ይሆናል። ቪዲዮውን እስከ መጨረሻው በማየት ተጠቃሚ እንድትሆኑ እንጋብዛችኋለን። ለዩቱብ ቻናል አዲስ የሆናችሁ ቻናላችንን ሰብስክራይብ አድርጋችሁ የደወል ምልክቷን መጫን አትርሱ። ቪዲዮቹን ላይክ በማድረግ እንዲሁም ሼር በማድረግ ለዩቱብ ቻናላችን ቤተሰብ እንድትሆኑ እንጋብዛችኋለን። ነቢዩ ኢስማኤል አለይሂ ሰላም በቁርአን ከተጠቀሱ ነቢያት ውስጥ አንዱ ናቸው። ዘቢሑላህ ወይም የአላህ መስዋዕት የሚል ስም ተሰጥቷቸዋል። ኢብራሂም አለይሂ ሰላም የመንን ትተው ሲሄዱ ከሂጃዝ ተሰዳ ለመጣችው ኡርሁም ጎሳ ነቢይ ተደረጉ። ኢስማኤል የሚለው ቃል ለአላህ ፍጹም ታዛዥ ማለት ነው። በኢብራይስጥ ኢስሙዋይል የሚል አቻ ቃል አለው። አረቦች ግን ኢስማኤል ይሉታል። ሰይዱና ኢስማኤል አለይሂ ሰላም ከጁርሁም ጎሳ ሕፃናት ጋር እየተጫወቱ አደጉ። ቀስት ውርወራን ከጎሳው ተማሩ። በወጣትነት ዕድሜ የወጣላቸው አላሚ ነበሩ። የወረወሩትን ሁሉ ኢላማውን አይስትም ነበር። አንድ ጊዜ የአስለም ጎሳ አባላት በሚያደርጉት የቀስት ውርወራ ውድድር መልእክተኛው ሰለላሁ አለይሂ ወሰለም ተገኝተው እንዲህ ማለታቸው ተዘግቧል። የኢስማኤል ልጆች ወርውሩ፣ አባታችሁ የወጣለት አላሚ ነበር። እኔ ከእከሌ ልጆች ጋር ነኝ። አልቡኻሪ አልአንቢያ 9። ኢብራሂም አለይሂ ሰላም ሲሞቱ ካዕባንና የሐጅ ስርዓትን የማስተናገድ ኃላፊነቱን ኢስማኤል አለይሂ ሰላም ተሸከሙ። መጀመሪያ ያደረጉት ካዕባን ማልበስ ነበር። አላህ ሱብሓነሁ ወተዓላ ነቢይነትን ሰጣቸው። በመካ ዙሪያ ለምትኖረው የጁርሁም ጎሳ፣ ለአማሌቅ ጎሳ፣ ለመዕሪብና ሐድረሞት እንዲሁም ለየመን ግዛቶች ሁሉ ተላኩ። 50 ዓመት ሙሉ ህዝባቸውን ወደ ኢስላም ተጠሩ። ከጠሯቸው ሰዎች መካከል ጥቂቶች አመኑ፣ ብዙዎች ግን አስተባበሉ። ኢስማኤል አለይሂ ሰላም መልእክታቸውን ሲያደርሱ የሚደርስባቸውን እክል ሁሉ በመታገስ እና በጽናት ይታወቃሉ። ምን ያህል እውነተኛ ነቢይ እንደነበሩ በሶላትና በዘካ ስለማዘዛቸው፣ በመጨረሻም የአላህን ፍቅር ስለመጎናጸፋቸው ቁርአን ይተርክልናል። አዑዙ ቢላሂ ሚነሽ ሸይጣን ረጂም ወዝኩር ፊል ኪታቢ ኢስማዒል ኢነሁ ካነ ሳዲቅ አልዋዕድ ወካነ ረሱለን ነቢያ ወካነ የእሙሩ አህለሁ ቢሰላቲ ወዘካቲ ወካነ ዕንደ ረቢሂ መርድያ። በመጽሐፉ ኢስማኤልን አውሳ፣ እርሱ ቀጠሮን አክባሪ ነበርና መልእክተኛ ነቢይም ነበር። ቤተሰቦቹን በሶላትና በዘካ ያዝ ነበር። እጌታውም ዘንድ ተወዳጅ ነበር። መርየም 54-55። የኢስማኤል አለይሂ ሰላም ተአምራቶች፣ አንደኛ አስቸጋሪ መሬትን ወደ ለምነት መለወጥ፣ ሁለተኛ የነጠፉ ፍየሎችን በዱዓ ወተት እንዲሰጡ ማድረግ፣ ሶስተኛ የበግ ጸጉርን ወደ ሐር መቀየር፣ አራተኛ በዱዓ አፈርን ወደ ዱቄት መቀየር፣ አምስተኛ በእርሳቸው ምክንያት የዘምዘም ውሃ መውጣቱና እስከ ዕለተ ትንሣኤ ድረስ ሲፈስ መኖሩ። የሚለዩባቸው ልዩ ባህሪያት ትዕግስት፣ ሆደ ሰፊነት እና ፍጹም ለአላህ መማረክ። አድማጮቼ የነቢዩ ኢስማኤል አለይሂ ሰላምን ታሪክ በዚሁ ጨረስን። በቀጣይ የነቢዩ ኢስሐቅ አለይሂ ሰላምን ታሪክ የምናይ ይሆናል። እስከዛው ግን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።